እሺ አሁን የምናየው ያው ቴምፕሌት ነው ስለዚህ ወደ ቴምፕሌትስ በዚህ በሲቪል 3D ቴምፕሌት የሚል ሳይሆን ያለን መጀመሪያ ከአሴምብሊ እንሰራው አሴምብሊ ወይም የመንገዳችንን እንደ ሴንተር ፖይንቷን ማለት ነው ስለዚህ ክሬት አሴምብሊ ልበል እና አሴምብሊ ስም ይሰጠኝ ይለኛል አሴምብሊ አራር ሚል የኔም ሰጠውኩት አሴምብሊ ስታይል እና ኮድ ሴት ስታይሉ ባለበት ይሁን ኦኬ አልኩትና እቺ ጋርልቼ አስቀምጥኳል ለነችኛው እንደ ሴንተር ፖይንት አሴምብሊያችንን ካስቀመጥን በኋላ ከዚህ በኋላ ወዴት ነው የምንሄደው እዚች ጋር ቱል ፓሌቶች አሉ ስለዚህ እነዚህ ቱል ፓሌቶች ክሊክ ላድርግ then ዲፎልት ወይም በራሱ ሶፍትዌሩ ላይ የተዘጋጁ አሴምብሊዎች አሉ ቤዚክ አሴምብሊዎች አሉ እኛ ግን ሌን ከሚለው እንጀምር ሌን ከሚለው እኛ በሚያስፈልገን ክሮስ ሴክሽን የሚያስፈልገን ክሮስ ሴክሽኖች እንክተት ስለዚህ የመጀመሪያው ሌናችን ሌን ዊድዛችን ስንት ነው የሚለውን ነገር እናያለን ማለት እዚህ ጋር መተን D6 ላይ የኛ ፔቭመንታችን ወይም carriage way ዊድዛችን ዊድዝ ራኒንግ ሰርፌሳችን 7 ነው የሚያሳየን ስለዚህ በአንድ ሳይድ ያለው ስንት ነው ማለት ነው 3 ከ50 ማለት ነው ስለዚህ እቺ እንታ ሌናችንን መርጠን ሌን ሱፐር ኤሌቬሽን የምትሏን መርጬ እዚህ ጋር ክሊክ ላድርግ ኔክስት ሁሉንም ዝም ብዬ ላስቀምጣቸውና በኋላ ላይ ኤዲት አደርጋለሁ ከዚህ ቀጥሎ ደግሞ ያለኝ ደግሞ ሾልደር ነው ሾልደራችንን አሁንም ሾልደር ኤክስቴንድ ኦን የምትሏን መርጬ ሾልደራችንን ከመንገዳችን ቀጥላ ነው ያለችው እሷን ክሊክ አደርጋለሁ ቀጥሎ ደግሞ የክሮስ ሴክሽንን ከትና ፊል ስሎፕ ፕሮባቢሊቲዎች ናቸው ያሉን እሱን ደግሞ የምናገኘው ደግሞ ዴይላይት ላይ ነው ዴይላይት ስታንዳርድ የምትሏን ክሊክ አድርጌ አሁንም ቦታ ስጠኝ እያለኝ ነው እቺ ጋር ሾልደራችን መጨረሻ ጋር ብቻ አስቀምጠለታለሁ እነዚህ ነገሮች ከሰራሁኝ በኋላ እዚህ ጋር ያስገባዋቸውን የኬሬጅ ዌይ ሾልደር እና የክሮስ ሴክሽን ስሎፖችን ምን አደርጋለሁኝ ኤዲት አደርጋለሁ ማለት ነው ስለዚህ ይሄንን ኤዲት ለማድረግ አንድ ሴሌክት ላድርጋቸው ሲምፕል ፕሮፐርቲ የሚለውን ክሊክ ላድርግ then ኮንስትራክሽን የሚለው ላይ ልግባና ይሄን ማክሲማይዝ አድርጌ የመጀመሪያው ሌን ሱፐር ኤሌቬሽን ያስገባውትን ይሄንን ዊድዝ ባይ ዲፎልት 3.6 ይለኛል የኛ 7 ነው 3.5 ከተለታለሁ ዲፎልት ስሎፑ ያው እዚህ ጋር ስሎፑን እናገኛለን ኖርማል ክራውን ፎሉ 2.5 ነው በዚህ እዚህ ጋር መጥቼ ማይነስ 2.5 ሰጣለሁኝ then ፔቭመንቶቻችን ደግሞ እዚህ ጋር ፔቭመንት 1 ፔቭመንት 2 ዴፕዞችን እየጠየቀኝ ነው ስለዚህ እነዚህን የፔቭመንት ዴፕዝ ደግሞ ከየት እናገኛለን ከማቴሪያል ኢንጂነር ወይም ደግሞ ላብራቶሪ ቴስት ከተደረገ ሲቢአር ቴስት ይኖረናል አንደኛው ይሄኛው ሲቢአር ቴስት ምንድነው ኢንዲኬት የሚያደርግልን የሰብ ግሬዳችን ወይም ደግሞ የመሬታችን የኦጄላችን የሰብ ግሬድ ስትሬንግዝ ክላሱን በሲቢአር መጀመሪያ ካታጎራይዝ ይደረጋል ፕላስ ደግሞ የትራፊክ ክላስ ወይም ደግሞ ይሄ ትራፊክ ክላስ በኢኩቫለንት ስታንዳርድ አክስል ኮንቨርት የተደረገ እነዚህን ሁለቶቹን ቴብል አለ ከነዛ ቴብል ቁጥሮችን በመውሰድ የሚያስፈልገኝን ፔቭመንት አይነትና የፔቭመንት ቲክነሶችን ከዛ በመውሰድ እዚህ ጋር እከታለሁ ማለት ነው ስለዚህ ለምሳሌ እኛ ፔቭመንት 1 የሚለው አስፋልት ከሆነ 0.025 ምንድነው ይለኛል ሜትር ነው ማለት ነው ወይ ደግሞ 2.5 አካባቢ ሴንቲም አስፋልት ካለኝ እዚህ ጋር ያገኘሁትን ቫልዩዎች ምን አደርጋለሁ ማለት ነው ከታለሁ ማለት ነው ኬፒንግ ሌየር ካለኝ ኬፒንግ እነዚህ ነገሮች በኋላ ላይ ርዞርክ ወይም ደግሞ ማቴሪያል ሪፖርት ሳደርግ እነዚህ ነገሮች እለያቸዋለሁ አሁን ግን ፔቭመንት 1 ይለውን እኛ ምን እንደሆነ በውስጣዊነት ለራሳችን እንይዝና እነዚህን ቴክኒኮች እናስገባለን ለምሳሌ እኛ 3 ሌየር ብቻ ካለን ፔቭመንት 1 አስፋልት ቤዝ እና
ሰቤዝ ከዛ በኋላ የመጨረሻው ሰብግሬድ ብቻ የሚኖረን ከሆነ እቺኛውን 0 አድርገን 3 ሌየሮችን ብቻ አድርገን መጠቀም እንችላለን ማለት ነው። ስለዚህ በዚህ አይነት ሁኔታ ይሄን ነገር ካስተካከልኩኝ በኋላ ዩዝ ሱፐር ኤሊቬሽን ይለኛል። ሱፐር ኤሊቬሽን አጠቀማለሁኝ። ይሄኛውን ምን ለዋለሁኝ በራይት ሳይድ ነው እየሰራሁኝ ያለሁት። ራይት ላይን አውትሳይድ ምትለዋን መርጬ እላለሁ። ዳንችን አፕላይ ላለው ኔክስት ሾልደር ኤክስቴንት ኦል ምትለዋ ላይ መጥቼ የሾልደር ዊድዝ ይጠይቀኛል። አሁን በእኛ ኬዝ ሾልደራችን ስንት ነው? ሾልደራችን 2.2 እና 2.5 ሪፈር አድርግ ነው የሚለኝ 2.2 እና 2.5 እዚህ ጋር መጥቼ 2.1 ነው 2.2 እዚህ ጋር አገኛለሁኝ። ይሄኛው ሮቴት አድርገን ብናየው 2.2 ላይ የሾልደር ለምሳሌ የለኛ ለዲሲ 6 ፍላት ከሆነ ከ1.5 እስከ 3 እንጠቀማለን። ሮሊንግ ደግሞ ከሆነ ከ1.5 እስከ 3 ድረስ እንጠቀማለን። ይሄን ቫልዩ ከያዝኩኝ በኋላ ወደዚህ ሄጄ 1.5ኛ በሚኒመም 1.5 አርጌ ከተትኩለት የሱፐር ኤሊቬሽን ነው የሚለኝ። ይሄን ሱፐር ኤሊቬሽን እንዲያደርግ ፈልጋለሁ። ራይት outside shoulder ትለዋል ተከባለኝ። ሾልደር ፐርሰንት ስሎፓችን -4 ነው። እዚህ ጋር መተን የሾልደራችን የሾልደር ክራውን ፎላችን 4% ነው። ስለዚህ ይሄ ቫልዩ ነው ማለት ነው የከተትኩት። then daylight ስሎፓችን የሚለኝ የዴይላይት ስሎፓችን እዚህ ጋር ቺኛዋን ስላንት የምታረገዋን ስሎፕ ነው። ዲፎልቱ ይሄድ ያው ለስቴቢሊቲ ነው የሚጠቅመን። ሌላው የዴይላይት ዊድዝ ራሱ ይሁን ሌላ ማስተካከለው ነገር የለኝም። የሰቤዝ ፐርሰንት ስሎፑም ከሾልደር ፐርሰንት ስሎፑ ጋር እኩል ማድረግ እንችላለን 4%። then ፔቭመንታችን በተመሳሳይ ሁኔታ የሾልደራችን ፔቭመንት እሱንም እዚህ ጋር ፔቭመንት 1 ፔቭመንት 2 እየተባለ አለ። ስለዚህ ይሄንንም በተመሳሳይ ሁኔታ ከአስፋልታችን ጋር ተመሳሳይ ከዋናው ከሬጂዎች ጋር ተመሳሳይ ከሆነ የዛ ፔቭመንት እናስገባለን። አዘርዋይስ ደግሞ የተለየ ዲዛይን ዴፕዝ ካለን ያን ዲዛይን ዴፕዝ እናስገባለታለን ማለት ነው። ይሄን ነገር አጀስት ካደረኩኝ በኋላ ኔክስት የምንሄደው የዴይላይት ስታንዳርዳችን ነው ማለት ነው እናስተካክለው። የዴይላይት ስታንዳርዳችን ላይ ስንመጣ አሁንም ተመልሰን ኢራ ማኑዋል ላይ እንገባና እነዚህን ስሎፕ ፕሮባቢሊቲዎች ናቸው ማለት ነው የምናስገባው። ስለዚህ መንገዳችን መጀመሪያ ኬሬጅ አለው፣ ከዛ ሾልደር ይኖራል፣ ሂንጅ ፖይንት ናት፣ እቺና ሳይድ ስሎፕ፣ ቶፕ ስሎፕ፣ ዲች እና ባክ ስሎፕ አለ ማለት ነው። ስለዚህ ይሄንን ነው እየሰራን ያለነው ማለት ነው። ስለዚህ ወደ ታች ስወርድ ስሎፕ ሬሽዮ ቴብል አለኝ። ቨርቲካል ቱ ሆሪዞንታል ስሎፕ ሬሽዮዎች አሉኝ። ለምሳሌ ለእርዝ ሶይል ሲሆን ማቴሪያላችን ስትሮንግ ሮክ ሲሆን ዌተርድ ሮክ ሲሆን ብሎ በየአፈር ታይፑ ያለንን የስሎፕ ፕሮባቢሊቲዎች ከትና ፊል ስሎፕ ፕሮባቢሊቲዎች እዚህ ጋር ያሳየኛል ማለት ነው። ለምሳሌ እኛ የእርዝ ሶይልን ይሄንን ዳታ ፊል እናድርግ። ለምሳሌ ሃይት ኦፍ ስሎፕ ማክሲመም እስከ 1 ሜትር ድረስ ሲሆን ሳይድ ስሎፕ ለፊል 1 to 3 ተጠቀም ይለኛል። 1 to 3 ተጠቀም ይለኛል። ፊል ሲሆን ሳይድ ስሎፕ ብቻ ነው ያለን፣ ሲሆን ባክ ስሎፕ ይኖረናል ማለት ነው። ስለዚህ እነዚህን ፕሮባቢሊቲዎች ነው እዚህ ውስጥ የምናስገባው ማለት ነው። እዚህ ጋር እያየን ለማስገባት እቺን አንዴ ኦኬ ብዬ ልውጣና ሁለቱንም እኩል ለማየት እንዲመቸኝ ጎን ለጎን ላድርጋቸው።
እሺ እዚህ ቻሲን ፕሮፐርቲ ላይ ልግባ ኮንስትራክሽን ብዬ ዳይላይቱን ማክሲማይዝ አድርገው። እሺ አሁን የፍላት ከት ስሎፕ ይለኛል። ፍላት ከት ስሎፕ ማለት እስከ 1 ሜትር ድረስ የሚሄደው ማለት ነው። የመጀመሪያው ማክሲመም እስከ 1 ሜትር ድረስ ሲሄድ ባክ ስሎፑ ስንት ነው ማለት ነው? አሁን ይሄኛውን እንጠይቀን የመጀመሪያው ፍላት ከት ስሎፕ የባክን ነው ማስገባለን። ሲቪል 3D ላይ ማስገባው ሆሪዞንታል ቱ ቨርቲካል ነው። ማኑዋላችን ደግሞ የሚያስቀምጥልን ደግሞ ቨርቲካል ቱ ሆሪዞንታል የሆነውን ቫልዩ ነው የሚያስቀምጥልን። እኛ ምን እናደርጋለን ማለት ነው? ሆሪዞንታል ቱ ቨርቲካል አድርገን ቫልዩዎቻችንን እናስገባለታለን ማለት ነው። ስለዚህ ይሄንን ቫልዩ ለማስገባት እዚች ጋር 3 to 1 የመጀመሪያው ፍላት ከት ስሎፓችን ይሄ ይሆናል ማለት ነው። ማክሲመም ከት የሚደረገው ሃይት ደግሞ እስከ ስንት ሜትር ድረስ ነው? እስከ 1 ሜትር ድረስ ነው። ሁለተኛው ደግሞ ሚዲየም ለምሳሌ ሚዲየም በሶይል ላይ ማክሲመም እስከ 2 ሜትር ድረስ ደግሞ ከት ሲያጋጥመን ባክ ስሎፑ በስንት እንጠቀማለን? 2 to 1 ስሎፕ እንጠቀማለን። 2 to 1 ስሎፕ እንጠቀማለን። ስለዚህ ማክሲመም ሃይታችን እስከ 2 ሲደርስ ማለት ነው። ዘን ስቲፕ ከታችን ደግሞ ስንት ነው? 3 to 2 ማለት ነው። 3 to 2 ማለት ነው 1.5 to 1 ያደርገዋል። ዘን ማክሲመም እስከ ስንት ሜትር ድረስ ሲሄድ ማለት ነው? ግሬተር ዛን 2 ባይ ዲፎልት ግሬተር ዛን 2 ሲል እኛ ሳይት ላይ ግን እስከ 10 ሜትር ድረስ አፈራችን ስቴብል ሆኖ ከት ሊደረግ ይችላል። ከዛ በኋላ ግን ቤንች እያደረግን ወደ ጎን ከዛ እንደገና እየቀጠልን ደግሞ እንሄዳለን ማለት ነው። ዞሮ ዞሮ ግሬተር ዛን 2 በሚሆንበት ጊዜ ከ2 ሜትር በላይ ሲሆን በዚህ ስሎፕ ይቆረጣል ማለት ነው ባክ ስሎፕ። ኔክስት ፎር ስሎፕ ላይ ፎር ስሎፕ ዊድዛችን ስንት ነው? ፎር ስሎፕ ዊድዛችን 2 ሜትር ነው። 2 ሜትር ነው። ስሎፓችን ደግሞ ስንት ነው? ፎር ስሎፕ ወይም ደግሞ ሳይድ ስሎፓችን 2 to 1 ማለት ነው። ለከት 2 to 1 ማለት ነው። ዲቻችን በእኛ ኬዝ ዲ6 ላይ ቪዲሽ ነው። ስለዚህ ቪዲሽ ከሆነ ይሄኛውን 0 አድርገን እናልፋለን። ወይም ደግሞ የዲሽ ሌንግዝ ደግሞ ካለም ደግሞ ዲሽ ሌንግዛችንን እዚህ ጋር እናስቀምጣለን ማለት ነው። ሌላው ፊል ላይ ስንገባ ፊል ላይ የሚኖረን ሳይድ ስሎፕ ነው። ስለዚህ ይሄን ሳይድ ስሎፕ እናስገባለን ማለት ነው። ማክሲመም እስከ 1 ሜትር ድረስ ሲደርስ ስሎፓችን ስንት ነው የሚሆነው? 3 to 1 ይሆናል። ሌንግዛችን 1 ሜትር ድረስ ማለት ነው። 2 ሜትር ድረስ ደግሞ በስንት ፊል ይደረጋል? 2 to 1 ነው። ስሎፓችን 2 ሜትር ድረስ። ስቲፕ ላይ ደግሞ ሲሆን ደግሞ 1.5 to 1 ድረስ በዚህ ስሎፕ ይደረጋል ማለት ነው። ፊል ይደረጋል ማለት ነው። ሶ እነዚህ ነገሮች ካስተካከልኩኝ በኋላ አፕላይ ብዬ ኦኬ ብዬ እወጣለሁ ማለት ነው። ሶ በዚህ ሁኔታ ስሎፕ ፕሮባቢሊቲዎችን አስተካክላለሁ ማለት ነው። እዚህ ጋር የሆነ ሚሲንግ አለ። እቺን 20 ስላልኳት ነው። ሁለቱን በራት እንደዚህ አድርገን ኬሬጆቻችንን ወይም ዋና መንገዳችንን ሾልደራችንን እና ባክ እና ሳይድ ስሎፓችንን ከሰራን በኋላ ኔክስት ምንድነው የሚሆነው? ይሄንን በአንድ ሳይድ የሰራነው ወይም በራይት በኩል ብቻ የሰራነውን የመንገድ ክሮስ ሴክሽን ወደ ሌፍትም እንደግማለን ማለት ነው። ስለዚህ ሚረር እናድርጋለን። ካልሆነ ደግሞ መንገዳችን ሌፍት እና ራይት ሳይዱ የሚለያይ ከሆነ እዚህ ጋር ሚረር ካደረግን በኋላ በሌፍት በኩል ያለውን ደግሞ ድጋሚ
ፔቭመንት ቲክነሱ የሚለያይ ከሆነ ኤዲት ልናደርግ እንችላለን ማለት ነው። አንዳንድ ጊዜ እንደዚህ አይነት ነገሮች ሊያጋጥሙን ይችላሉ። ሞር ኢኮኖሚካል ለመሆን ወደ አንድ ሳይድ የሚሄደው የመኪና ወይም ደግሞ የትራፊክ ፍሎ እና የሚመለሰው የትራፊክ ፍሎ ልዩነት የሚኖራቸው ከሆነ በሌፍት እና በራይት በኩል ያለውን አለያይተን ፔቭመንት ቲክነስ የምንጠቀምባቸው አጋጣሚዎች ሊኖሩ ስለሚችሉ እንደዛን በዚህ መንገድ ኤዲት ማድረግ እንችላለን ማለት ነው። ስለዚህ ለአሁን ይሄንን ሴሌክት አድርግና ተመሳሳይ ናቸው ብዬ ሚረር ላድርግ። እዚህ ጋር ሚረር አድርጌ በዚህ ሁኔታ አሴምብሊያችን ወይም ደግሞ ቴምፕሌታችንን አዘጋጅተን እንጨርሳለን ማለት ነው። ሶ ይሄን ነገር ካደረግን በኋላ እስካሁን ድረስ የሰራነው ሆሪዞንታል አላይመንት፣ ቨርቲካል አላይመንት ፕሮፋይላችንን እና አሴምብሊያችንን በዚህ መንገድ ሰርተናል። ሶ እነዚህ ሶስት ነገሮች እስካሁን ድረስ ኢንተግሬት አልሆኑም። ስለዚህ እነዚህን የሰራናቸውን ነገሮች ኢንተግሬት ለማድረግ ኮሪደር እንፈጥራለን ማለት ነው። ስለዚህ እዚህ ጋር የፈጠርነውን አሴምብሊ እዚህ ኮሪደር ወይም ሴንተር ላይን ፕሮቫይድ ባደረግንበት ላይ ኮሪደር እንዲሰራልኝ ኮሪደር የሚለውን እመርጣለሁ። የኮሪደር ስም ራሱ ይሁን መለወጥም ይቻላል። አላይመንታችን አላይመንት ሆሪዞንታል ያልነው ነው። ፕሮፋይላችን ያው ኦጂኤል ነው። እዚህ አሴምብላችን ላይ መተን አሴምብል አራር የምትለዋን መርጫለሁ። ታርጌት ሰርፌሳችን አሁን ኦጂኤል የምትለዋ ላይ መርጠን እናድርጋታለን ማለት ነው። ኦኬ ልበል። አፕላይ ሪቢልድ ላድርግልን የሚለኝ የስ እንደምናየው በዚህ መንገድ ምናችንን ሰርቶልኛል ማለት ነው። ኮሪደራችንን ሰርቶልኛል ማለት ነው። ስለዚህ እዚህ ጋር እንደምናየው ፊል ነው። እዚህ አካባቢ ደግሞ ባክስሎፕ ይታየኛል በቀይ ያለው። እዚህ ጋር አሁን ፊል ነው። አካባቢ በዚህ ያደረግን መንገዳችንን ኮሪደር መስራት ይችላል ማለት ነው። ስለዚህ ይሄ ነገር መንገዳችን ምን ይመስላል የሚለውን ለማየት ኮሪደራችንን ሴሌክት በማድረግ ድራይቭ ማድረግ እንችላለን። then ምን ይለኛል? ሴሌክት ኮሪደር ፊቸር ይለኛል። ኢንተር ላድርግለትና እዚህ ጋር መጥቼ ክሊክ ላድርግለት በክራውን ያሳየኝ መሀል ለመሀል አድርገው የተወሰነ ግራፊክስ ይፈልጋል። ካልሆነ ቢዚ ስለሚያደርግብን ላፕቶፓችንን እዚህ ጋር ፋይል በለው እንደምናየው እዚህ ጋር የሰራነው ቪዲች ቪ የሆነ ዲች ይታየናል። እዚህ አካባቢ ደግሞ ሳይድ ስሎፕ እና ባክ ስሎፓችን ይታየኛል። እዚህ ጋር አሁን መንገዳችን ሲሄድ ቨርቲካል አላይመንት እና ሆሪዞንታል አላይመንታችን ደግሞ ከርቭ እየሰራ በሚሄድበት ጊዜ እነዚህን ማየት እንችላለን ማለት ነው። ከኬሬጆችን ደግሞ ዝቅ ብሎ በ4% ስሎፕ ወይም ደግሞ ከሱ በተለየ ሁኔታ በደንብ ተዳፋት ሆኖ የሚታየን የሾልደር ፓርታችን ይታየኛል። ከዛ ሳይድ ስሎፕ አለ፣ ዲች አለ፣ ቪዲች ከዛ ባክ ስሎፕ ይታየናል ማለት ነው። ሶ እነዚህ ነገሮች ከሰራን በኋላ ኢምፖርት ልበለው